ቅቤ ጨምራለሁ። ቅቤም እንደ ፍላጎት ነው። ተመልካቾቼ እንደምን አላችሁ? ዛሬ የምንሰራው የጥብስ ፍርፍርን ነው። ስጋ ምን ጊዜም ስንሰራ ጮማማ የሆነ ስጋ ነው፣ ቆንጆ ጣዕም ይኖረዋል። ምንም ጮማ የሌለው ስጋ ያው እናንተም እንደምታውቁት ጣዕሙ ጮማ እንዳለው ስጋ አይደለም፣ ይለያያል። እንደዚህ ትንሽ አነስ አነስ አድርጎ መክተፉ አንደኛ ብዙ እንጀራ እንዲፈረፍርልን ይሆናል። ለምሳሌ አንድ ትልቅ አድርገን ብንከትፈው አንዴ ነው የምንጎርሰው። ይሄ ግን ከእንጀራው ጋር ሲፈረፈር ሊያጣፍጥልንም ይችላል፣ ብዙ ልንፈረፍርበትም እንችላለን። ስጋ ሲኖረንም ሳይኖረንም እንዳቅማችን የምንሰራው ስለሆነ ማለት ነው። ስጋ ካለን በርከት አድርገን እንጨምራለን፣ ከሌለ ደግሞ አነስ አድርገን ጨምረን ፈርፍረን ለምግብነት ማቅረብ ይቻላል ማለት ነው። ከስጋ ጋር የሚሰራ ፍርፍር ለየት ያለ ጣዕም ስላለው ይኸውላችሁ፣ ጮማው እንዲቀላቀል አድርጌ ነው ከቀዩ ጋር አብሬ የከተፍኩት ማለት ነው። ያ ማለት እንዴት ነው? እዚህ ጋር አሁን ጮማ አለ፣ ይሄ ቀይ ስጋ ነው። እንደዚህ ገለብጥና እኩል ሰነጥቀዋለሁ። ለምን? ጮማውን ለቀዩ ስጋ ለማካፈል። ይኸውላችሁ አሁን እዚህም ጮማ አለ፣ እዚህም ጮማ አለ ማለት ነው። ከዛ በኋላ እንደዚህ ያደርግና ጮማ እንግዲህ ተከፋፈለ፣ ሲበላ ያምራል፣ ይጣፍጣል። ተመልካቾቼ ስጋውን ከትፌ ጨርሻለሁ። የሚያስፈልጉት ነገሮች ሁለቱም ነጭ ሽንኩርት ናቸው። ይሄ የደቀቀ፣ ይሄኛው ደግሞ ጎመድ ጎመድ ተደርጎ የተከተፈ ነው። አዋዜ፣ ጨው፣ የተነጠረ ለጋ ቅቤ፣ ቃሪያ፣ ቀይ ሽንኩርት፣ ቲማቲም፣ ጥቁር ቅመም፣ መከለሻ፣ ዘይት፣ ፍሪጅ ውስጥ የነበረ እንጀራ። እሺ እንግዲህ መጥበሻው ግሏል፣ በጣም መጋል አለበት። ስጋው መጠበስ ያለበት አንደኛ ጣዕሙ ቆንጆ ይሆናል፣ ሁለተኛ ደግሞ የቋንጣ ፍርፍር በሚያምረን ጊዜ ልክ እንደ ቋንጣ ደረቅ ብሎ የተጠበሰ ስጋ አንድ ላይ ከእንጀራ ጋር ፈርፍሮ ለገበታ ማቅረቡ ልክ የቋንጣ ፍርፍርን ይተካልናል ማለት ነው። ስለዚህ አሁን እንጠብሰዋለን እና እጄ ንጹህ ነው፣ እጨምረዋለሁ። ውሃው እስከሚመጥ ድረስ እጠብሰዋለሁ። አሁን ውሃውን መጧል። ስጋው ጮማማ ስለሆነ ነው ትንሽ ዘይት ያልጨመርኩበት። ቀይ ስጋ ብቻ ከሆነ ትንሽ ዘይት ጣል ታደርጉበታላችሁ ማለት ነው፣ ድስቱ እንዲለቅ። ስለዚህ አሁን ይበቃዋል፣ ሌላ ቦታ እገለብጣለሁ። በጣም ከዚህ የበለጠ መጠበስ የለበትም። አሁን ቲማቲሙን እጨምራለሁ።
አሁን ምንም ሳልጨምር ውሃው መጠጥ እስከሚል ድረስ አቁላላዋለሁ። አሁን ቲማቲሙ ውሃውን መጥቷል። ደቆ የተፈጨውን ነጭ ሽንኩርት ጨምራለሁ። ጥቂት ዘይት ትንሽ ለማብሰያ ብቻ ለሽንኩርቱን እና ለቲማቲሙ መጥበሻ ነው ዘይት የሚያስፈልገው። ስጋ ስላለ ቅቤ ስለምጨምር ብዙ ቅባት አይፈልግም ማለት ነው። ይችን ጥብስ አረጋታለሁ። ቲማቲሙ ስትጠበስ ትጣፍጣለች። አሁን ጥብስ ብሏል። ሽንኩርቱን እጨምራለሁ። እሳቱን ጨመር አደርጋለሁ። ምክንያቱም አሁን የሽንኩርቱና የቲማቲሙ መጠን አንድ አይደለም እና ነበልባሉ ወደዚህ ከፍ ሲል ቶሎ ያበስለዋል ማለት ነው። አሁን የፍርፍር ቁሌት ስለሆነ ይበቃዋል። ከዚህ የበለጠ መቁላላት አይጠበቅበትም። ስለዚህ ቀጥዬ በርበሬ ነው የምጨምረው። መጀመሪያ ግን በርበሬው እንዳይቃጠልብኝ በጣም የሰማ ስለሆነ ውሃ ጣል አደርጋለሁ። እኔ ያለኝ አዋዜ ነው። በብትን በርበሬም ይቻላል። የበርበሬው መጠንም እንደ ተመጋቢው ነው። የማይችል ሰው ሊያቃጥለው ይችላል። እስቲ ላማስልና ለየው። ያንሳል። ሁሉንም እጨምራለሁ። ቆንጆ ኮስተር ያለች ፍርፍር ለመስራት በርበሬው በዛ ሲል ቆንጆ ነው። እንዳያቃጥል ቀስ ብዬ አቁላላዋለሁ። እሳት መቀነስ አለበት። አሁን በርበሬው መቃጠል የለበትም። ቀስ ብሎ ነው መብሰል ያለበት። ቶሎ በርበሬው ከተቃጠለ ጣዕሙ ይበላሽብናል። ታውቃላችሁ፣ በርበሬ ሲቃጠል መረር ያለ ጣዕም ነው የሚኖረው። ስለዚህ እሳቱን እቀንሳለሁ። ሙቅ ውሃ አለኝ ከጎን። ትንሽ ጠብ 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 እያረኩኝ ጥብስ አደርገዋለሁ። ማቁላላት ነው ጊዜ የሚወስደው። ስለዚህ ቀስ ብሎ እሳት ቀንሶ ጥብስ ማድረግ። አሁን ጥቁር ቅመም እጨምራለሁ። እኔ አምሼ ስላልሆነ የፈጨሁት አሁን አብሮ ይጠበሳል። እና ጨው ቀጥሎ የበርበሬውን መቁላላት የሚታወቀው በፊት ያው እንደምታውቁት በርበሬ ያቃጥላል፣ ከመጨመሬ በፊት ማለት ነው። ሳቁላላው ግን ስቀምሰው የሚለበልበው ነገር መተው መቻል አለበት። እንደዛ ነው በርበሬ በቃው የምንለው። እየለበለበ ከሆነ ወይም የተፈጥሮ ልብላቤ ካለ እሱ ይቀረዋል ማለት ነው። ስለዚህ እሳት ቀንሶ ውሃ ጠብ እያደረጉ ቀስ ብሎ ማሸት ያስፈልጋል።
አሁን ስጋውን እጨምራለሁ አብረን ጥብስ እናረጋዋለን። አሁን በደንብ ጥብስ ብሏል። እሳቱን ቀነስ ስላርገው ከዛ በኋላ ውሃ ጨምራለሁ። እሳቱን ልጨምር። በቃ አሁን ቀስ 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 እያልኩኝ ውሃዬን ጨምሬ አስተካክላለሁ። ከዛ በኋላ የስጋውን መብሰል መከታተል ነው። ካሁን በኋላ እዛ ቀጣይ መጨመር ያለባቸው እጨምራለሁ። አሁን ቀጥዬ ነጭ ሽንኩርትና መከለሻ ጨምራለሁ። ነጭ ሽንኩርት በዚህ አከታተፍ ፍርፍር ላይ ሲታይ እኔ ደስ ይለኛል። ትንሽ መከለሻ ወዲያውኑ ቅቤ ጨምራለሁ። ቅቤም እንደ ፍላጎት ነው። እየጨረስን ነው። አሁን ትክትክ ይበል ከቅቤው ጋር። አሁን በቅቶታል፣ ተስተካክሏል። ጨውን ማስተካከያለሁ። ለእንጀራው ሲባል ጨው ጨመር ማለት አለበት። ለዚህ ለወጡ ብቻ ወይም ለቁሌቱ ብቻ በቂ ነው ያልነው ጨው፣ እንጀራው ሲጨመርበት ጣዕሙን ሊያንሰው ስለሚችል ያንን ማሰብ ያለብን ምን ጊዜም ፍርፍር ስንሰራ እና አሁን እሳቱን አጥፋለሁ። እሳቱ መጥፋት አለበት። ከዛ በኋላ ቃሪያ እጨምራለሁ። ቃሪያው መብሰል ስለሌለበት አሁን ይበቃዋል። የፈለገ ቃሪያ በርከት ማድረግ ይችላል። አሁን እንጀራውን አሞቄ አዘጋጅቻለሁ፣ እጨምራለሁ። በጣም መውካት ስለሌለበት ቀስ ብዬ ገልበጥ ገልበጥ እያረኩ ነው የምጨምረው። ፍርፍሩ እንዲጣፍጥ የቁሌቱ ውሃ መብዛት የለበት። በእርግጥ ብዙ እንጀራ ሊፈረፍርልን ይችላል፣ መጣፈጡ ላይ ግን ይቀንሳል። ተመልካቾቼ የዛሬውን የጥብስ ፍርፍር ሰርቼ ጨርሻለሁ። ቆንጆ ነው፣ ሰርታችሁ ቅመሱት፣ ሞክሩት። እኔ በጣም የምወደውና ቅድም እንዳልኳችሁ የቋንጣ ፍርፍር ሲያምረኝ እንደዚህ አድርጌ ሰርቼ እጠቀማለሁ። እንደገና ደግሞ በኦቭን ውስጥ ዘለዝልና ደረቅ አድርጌ እንደ ቋንጣም እሰራዋለሁ። በኦቭንም ማድረቅ ትችላላችሁ። እንደገና ቅድም እንደኔ እንደጠበስኩት መጥበስም ትችላላችሁ ማለት ነው። እንግዲህ ተመልካቾቼ ደህና ሁኑልኝ፣ ደህና ቆዩኝ፣ በሰላም ለመገናኘት ያብቃን። ደህና ሁኑ።